ሰይፉ በኢቢኤስ የስንብት ዜማ ግብዣ ላይ ደርሷል። ተወዳጁ ሄለን በርሄ ከአንድ ዓመት በኋላ በሰይፉ በኢቢኤስ መድረክ ላይ ላይቭ ልታቀነቅን ነው። እንዴት ነው ታዲያ አቀባበል? ሄሉ የመጀመሪያ ነጠላ ዜማዋ ነው። ዛዛ ለይና ከቅኝት ባንድ ጋር ይቀርባል። ወደ ሙዚቃው ኢንዱስትሪ ያው እንግዲህ በመላው ዓለም ብዙ ጥያቄ ያለ ትምጣ ሄለን የተባለ ነው። አሁን በቃ ምን ችግር አለ አይደል እንዴ? ሄሉ ዛዛ ለይና ከቅኝት ባንድ ጋር ዛዛ ለይና
ይችላሉ ስዳን የራሴን ግጥም የሳል ቀኝት ለኔ ብቻ ማለት ወይ ለምን ድክነው ውሃው ይበቃል አባዬ ጋራ ነው የሳላም ሱዳን ግብጽ እንደዛ አሰማል ሰላም ምሽት ባባይ ቻው